ሰላም ለእናንተ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ ይሁን። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ተመልካቾቼ፣ ዛሬም ደግሞ በሌላ ስራ መጥቻለሁኝ። እስከ መጨረሻ አብራችሁኝ ሁኑ። ለስራ ያዘጋጀሁት ነገሮች እዚህ ጋሩልኝ። ጤናማና ቀላል ፈጣን የሆነ ሩዝ በአታክልት አሰራር አዘጋጅቻለሁኝ። ይኸው እንደምታዩት እዚህ ጋር ግብዓቶቼ ሁሉም እዚህ ጋር አሉልኝ። እዚህ ጋር ካሮት አለኝ፣ ራይዝ አለኝ፣ ሽንኩርት አለኝ፣ ነጭ ሽንኩርት ፍሬሽ አለኝ፣ አተር ፍሬሽ ፍሮዝን አለ፣ ቢንስ አለኝ፣ ሁለት አይነት ቃሪያ የፈረንጅና የሚያቃጥለው ቃሪያ አለኝ። እነኚህ ነገሮች ተጠቅሜ እንግዲህ ቀጥታ ወደ አሰራሩ እሄዳለሁኝ ማለት ነው። ተመልካቾቼ፣ ለዚህ ቻናል አዲስ የሆናችሁት ላይክ፣ ሼር፣ ሰብስክራይብ፣ ኮመንት በማድረግ ቤተሰብ ሁኑ። የቻናሌ ቤተሰቦች ሁሌ የምታበረታቱኝ፣ አሁንም ድጋፋችሁ አይለየኝ። ላይክ፣ ሼር፣ ኮመንት በማድረግ ለሌሎቹ እንዲዳረስልኝ አድርጉልኝ። ስለምታደርጉልኝ ትብብር እጅግ አድርጌ በጣም ከልብ አመሰግናለሁኝ። እግዚአብሔር አምላክ ያክብርልኝ። አሁን ቀጥታ ወደ አሰራሩ እሄዳለሁኝ። ተመልካቾቼ ይኸውላችሁ እዚህ ጋር ድስቴን ጥጃለሁኝ። ቀረፋ ትንሽ አንድ ቀረፋ ከስር እንዲሰባብሬ ከስር አድርጌ ዘይት ጨምሬበታለሁኝ። ዘይት እንዲህ ከጨመርኩኝ በኋላ ያጠብኩትን ራይ እንትን አንድ ማንኪያ ነጭ ሽንኩርት ጨምርበታለሁኝ። ከዛ እንዲህ አድርጌ አዋህደዋለሁኝ። በመቀጠል ያጣጥቤ ያዘጋጀሁትን ራይስ እጨምርበታለሁ ማለት ነው። አጥቤ አዘጋጅቻለሁኝ፣ ራይዙን እጨምርበታለሁኝ። ከዛ ራይዙን ጨምሬ አንድ ላይ ጥብስ አደርጋለሁ ማለት ነው። ተመልካቾቼ አሁን ተጠብሶልኛል። ውሃ አፍልቻለሁኝ። ያፈላሁትን ውሃ ጨምርበታለሁኝ። ቀረፋውን እንዲያርጌ አወጣለሁኝ። እኔ ስለማልፈልገው ነው፣ ያው መጨረሻ መውጣት ይችላል። እኔ ግን እንደዚህ አርጌ ቀረፋውን ሲቆይ በጣም እንትኑን ስለማልወደው እንዲያርጌ አወጣዋለሁ ማለት ነው። ትንሽ ጨው ጨምርበታለሁኝ።
ከዛ እንዲ በደንብ አርቄ ጨውንም ካዋሃድኩኝ በኋላ እከድነዋለሁ። እንዴ በሁለተኛ ሳህል ያዛወርኩት በዚህኛ በኩል አታክልቱን ለመጥበስ እንደመቸኝ እዚህ ጋር ደግሞ መጥበሻዬን ጥጄ አታክልቱን ልጠብስ ነው። ይኸውላችሁ ተመልካቾቼ ይኸውና ሽንኩርት ጨምሬበታለሁኝ። ዘይት ጨምርበታለሁ። ከዛ መቀጠል ነጭ ሽንኩርት ጨምራለሁ። ሁለት የሼ ማንኪያ ነጭ ሽንኩርት እንጨምርኩበት። በመቀጠል ጨው ጨምሬበታለሁ። ጨው ጨመርኩበት። ያዘጋጀሁትን ካሮት እንዲ ከተፈ ያዘጋጀሁትን እሱን ጨምርበታለሁ። በመቀጠል ቢንስ ጨምርበታለሁ። ፍሬሽ ብሎቄ ማለት ነው። ከዛ አተር ፍሬሹ አተር ማለት ነው። ፍሬሽ አተር ፍሮዝን የሆነው ማለት ነው። ከዛ ብላክ ፔፐር ጨምርበታለሁ። ቴስቱን ቆንጆ ያደርገዋል። በደንብ ጥብስ እያለልኝ ነው። በመቀጠል ደግሞ እነኚህ ቃሪያዎቹን ጨምርበታለሁ። ሁሉንም አንድ ላይ ነው የሚጨምረው። የሚያቃጥለው ነው እንዲያደርጌ ትንሽ ጨው ስላነሰበት ትንሽ ጨው ጨምርበታለሁ።
በመጨረሻም ሰላንትሮ ጨምረበታለን። ፍሬሽ ሰላንትሮ መልካችሁ ያያችሁ በጣም ቆንጆ ነው። ይሄንን ይመስላል። እናንተም እንዲያርጋችሁ ሰርታችሁ ሞክሩ። ጤናማ ነው። ጤናማ አመጋገብ ነው። ይኸውላችሁ ተመልካቾቼ እንዲያቀላቅዬ ከራይዙ ጋር እንደዚህ አድርጌ አዘጋጅቻለሁ። አቅርቤ ያለሁኝ ተወዱታላችሁ። እንዲያርጋችሁ እናንተም ሞክሩት። የቻናሌ ቤተሰቦች ኮመንት፣ ሼር፣ ላይክ በማድረግ ለሌሎች አድርሱልኝ። ለዚህ ቻናል አዲስ የሆናችሁት ላይክ፣ ሼር፣ ሰብስክራይብ በማድረግ ኮመንት በማድረግ ቤተሰብ ሁኑ። ስለተከታተላችሁኝ እጅግ አድርጌ በጣም ከልብ አመሰግናለሁ። እግዚአብሔር አምላክ አብዝቶ ያክብርልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በደህና ቆዩልኝ።